አሸባሪውና ወራሪው የተነግ ኃይል በከፈተው ጦርነት ምክንያት ሊፈጠር የሚችለውን የምርት እጥረት ለማካካስ አልሞ እየሰራ መሆኑን የምዕራብ ጎጃም ዞን ግብርና መምሪያ አስታወቀ። እየታገልን እናመርታለን የሚል መሪ ሐሳብ በመያዝ በዞኑ በሚገኙ 13 ወረዳዎች በቆሎን በኩታ ገጠም በማልማት ከ12 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል። በምዕራብ ጎጃም ዞን በቆሎን በኩታ ገጠም በሚያመርቱ 3 ወረዳዎች የመስክ ጉብኝት ተካሂዷል። ዘመን ይርጋ ተጨማሪ አለው። በክልሉ የመልማት አቅም ካላቸው ዞኖች መካከል የምዕራብ ጎጃም ዞን ሰፊውን ድርሻ ይዛል። ዞኑ በተያዘው የምርት ዘመን በክልሉ ሊያጋጥም የሚችለውን የምርት ጥረት በማካካስ ከፍተኛውን ድርሻ ይወስዳል ተብሎ ይተበቃል። በቆሎ አምራችነቱ በሚታወቀው በዚህ አካባቢ በያዝነው የመር ዘመን በ13 ወረዳዎች ውስጥ በቆሎ ባንድ አካባቢ እንዲለማ ተደርጓል። ሰሞኑንም በሶስት ወረዳዎች ባንድ አካባቢ የለማውን የቆሎ ሰብል በተለያዩ አካላት ተጎብኝቷል። አሸባሪው የትነክ ኃይል የከፈተው ጦርነት በክልሉ የግብርና ስራ ላይ ከፍተኛ ቅፋት ቢፈጥርም እየታገልን እናመርታለን እያመረትን እንዋጋለን በሚል መርህ በዞኑ ከ563 ሄክታር በላይ መሬት ሰብል በማልማት ከ28 ሚሊዮን ኩንታል በላይ ምርት ለማግኘት ማቀዱን የዞኑ ግብርና መምሪያ ምክትል ኃላፊ አቶ ተስፋ ያስማረ ተናግረዋል። በዋና ዋና የመስክ ሰብሎች 503463 ሄክታር በማልማት 22.1 ሚሊዮን ኩንታል ምርት ለማግኘት፣ በመኸር አትክልትና ቅመማ ቅመም 60414 ሄክታር በማልማት 6 ሚሊዮን ምርት ለማግኘት፣ በድምሩ 563880 ሄክታር በማልማት 28.2 ሚሊዮን ምርት ለማግኘት አቅደን በስራ ውስጥ እንገኛለን። ምክትል መምሪያ ኃላፊው አክለውም በምርት ዘመኑ በ13 ወረዳዎች ከ171 ሺህ ሄክታር በላይ መሬት በቆሎ ባንድ አካባቢ እንዲለማ መደረጉን ገልጸዋል። በኮሜቲ ክላስተር 178537 ሄክታር ለማልማት አቅደን 171081 ሄክታር ወይም 95% መፈጸም የቻለ ሲሆን ዞኑ ኮመርሻል ፕሮዳክሽን ውጪ በልዩ ትኩረት የሚሰራው ለግብርና መሰረት የሆነውን የዘር ብዜት ስራ ነው። በያዝነው ምርት ዘመንም በበቆሎ ምርት ዘር ብዜት በሶስት ወረዳዎች በ16 አባጅ ድርጅቶች በ1966 አርሶ አደሮች 1314 ሄክታር ማሳ ላይ በማባዛት ከ39 ሺህ ኩንታል በላይ የሚገመት የበቆሎ ዘር ይጠበቃል። ስንዴም በሶስት ወረዳዎች በ721 ሄክታር፣ ጤፍ በሁለት ወረዳ በ409 ሄክታር በድምሩ 2446 ሄክታር ማሳ የዘር ብዜት ስራ በመስራት ላይ እንገኛለን። በጦርነቱ ምክንያት የተዳከመው ኢኮኖሚ እንዲያገግም ለማድረግ ምርትና ምርታማነትን ማሳደግ ይገባል ያሉት ደግሞ የምዕራብ ጎጃም ዞን ብልጽግና ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ ጥላሁን አለምነ ናቸው። ጦርነቱ በተካሄደባቸው በተለያዩ የክልሉ አካባቢዎች አርሶ አደሮች ከግብርና ስራቸው መፈናቀላቸውን የገለጹት አቶ ጥላሁን ዞኑ ከፍተኛ ምርት በማምረት ለተጎዱ ወገኖች የመድረስ ኃላፊነት አለበትም ብለዋል። በርካታ የክልላችን አካባቢዎች አርሶ አደሮች ተፈናቅለዋል። በተለይ ዋግምራ፣ ሰሜን ወሎ፣ ደቡብ ጎንደር፣ ሰሜን ጎንደር አካባቢ ያሉ አርሶ አደሮች በስፋት የተፈናቀሉበት ሁኔታ አለ። አርሶ አደሩ ሲፈናቀል ደግሞ ምርትና ምርታማነት የሚባለው በተለይ የዛ አካባቢ ምንም እንቅስቃሴ የሌለበት ሁኔታ ነው ያለ። ያ ብቻ አይደለም፣ በዞናችንም ኢብን አዚም ቀበሌ ጨምሮ በወረዳችን በርካታ የጸጥታ መዋቅሮች ህግ ለማስከበር የግብርና ስራቸውን እየተዉ ወደ ጦር ግንባር እየዘመቱበት ሁኔታ ነው ያለና ይህንን ለማካካስ እዚህ ያለው ኃይል ከጦርነቱ በላይ ግብርናውን የበለጠ ለማሳደግ መስራት ይጠበቅበታል ማለት ነው። አርሶ አደሮች በበኩላቸው በግብርና ባለሙያዎች ምክረ ሀሳብ መሰረት በቆሎን በክላስተር በማምረት ተጠቃሚ መሆናቸውን ተናግረዋል። በጦርነቱ ምክንያት የተጎዱ ወገኖችን ለመመገብ የሚያስችል ምርት ለማግኘት አልመው እየሰሩ መሆናቸውን የጠቆሙት አርሶ አደሮቹ አሸባሪውን የትነግ ኃይል ለመታገል ያላቸውን ቁርጠኝነትም ገልጸዋል። ድሮ ብትን ነበር የሚዘራ፣ አሁን ኩታ ገጠም በቆሎ እያመረት ከድሮ ምርት የተሻለ ቢያንስ ከሄክታር እስከ 100 ኩንታል የማውጣት አቅም አለው ገበሬው በክላስተር ተተዘራ ወዲህ ነው። ከበፊቱ አመራረት ዘዴ ለውጥ የሚያደርገው አንደኛ የስራ ክትትል፣ ሁለተኛ ባለሙያ በአንድ በኩል፣ ሶስተኛ ጸረ ሰብል ተባዮች ቢመጡ በአንድ በኩል ለማስወገድ ይህ አይነት ይጠቅመናል። ካሁን በፊትም 200 ብር አወጠናል። አሁንም 3 ሳን ማሽላና 5 እንጀራ አርቀን ያንን የነሱ ለመለገስ ዝግጁ ነን። አሁንም እያወጣን ያለው እንኳን ለብዙ ቀን የወጣው ቀርቶ አንድ ቀን ቤት ወጥቶ ማደር እስከ ቤተሰብ ድረስ ከባድ በመሆኑ እኛ ከራሳችን በላይ የምናከብረው ያን ነው።